ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው ይዤ በአዲስ ስራ ነው የመጣሁላችሁ። ምንድነው ዛሬ የማሳያችሁ? ለፕሮፋይል የሚሆናችሁ ፎቶ እንዴት ማዘጋጀት እንደምችሉ ነው። ይህም በአሪፍ የሚያዘጋጅልን አፕሊኬሽን ይዤላችሁ የመጣሁት። የአፕሊኬሽኑ ስም ፕሮፋይል ፒክቸር ነው። ይሄ ዜጋ የምታዩት ነው። ይህንን አፕሊኬሽን በቀላሉ ከፕሌይ ስቶር ላይ ማግኘት ትችላላችሁ። ፕሌይ ስቶር ላይ ትገቡና ማለት ነው እንደዚህ ብላችሁ ብትጽፉ ኒው ፕሮፋይል እዚህ ጋ እንደዚህ ብላችሁ ብትጽፉ ይመጣላችኋል ማለት ነው። እዚህ ጋ ይኸው እኔ እንደዚህ መጥቶልኛል። እኔ አሁን ኦልሬዲ ዳውንሎድ ስላደረግኩት ማለት ነው እዚህ ጋ እናንተ ዳውንሎድ ታደርጉታላችሁ። እኔ እዚህ ጋር ኦፕን ነው የሚለኝ። ዳውንሎድ ታደርጉታላችሁ እናንተ። ዳውንሎድ ካደረጋችሁ በኋላ ከዛ ምንድን ነው እዚህ ጋር ወደ አፕሊኬሽኑ ስንመጣ ስንከፍተው እንደዚህ ይመጣልናል። ትንሽ ሎድ እስከሚያደርግ እንጠብቀዋለን። እንደዚህ ይመጣልናል። ይሄ ከመጣልን በኋላ እዚህ ጋር ቹዝ ፎቶ ይለናል። እኛ ፎቶ እናስገባለታለን። እዚህ ጋር ፎቶ እናስገባለታለን። እዚህ ጋር አለው ላለው እዚህ ጋር ፎቶ አስገብቼበታለሁ። አሁን ፉል እስከሚሆን ድረስ እንጠብቀዋለን፣ አምስት እስኪሞላ ከዛ የመረጥነው ፎቶ እዚህ ጋር ያመጣልናል። እኛ ምንም የምናደርገው ነገር የለም። እንደዚህ የተለያዩ ነገሮች ስላሉ መምረጥ ትችላላችሁ። በዚህ ስታይልም አለ፣ እንደዚህ እየቀያየራችሁ። ከዛ እዚህ ጋርም እንደዚህ አለ፣ በሁለት መንገድ የሚያደርግላችሁ። ከዛ ሌላ ደግሞ እዚህ ጋርም እንደዚህ አለ፣ እዚህ ጋርም ደግሞ እንደዚህ አለ። እናንተ በሚመቻችሁ ማድረግ ትችላላችሁ። እዚህ ጋር በሚመቻችሁ እንደዚህ እየቀያየራችሁ የተለያየ አሁን እዚህ ጋር ሞር የሚለው በክፍያ ነው የሚሰራው። እኛ ነፃውን ብቻ ነው የምንጠቀመው። እዚህ ጋር ነፃውን ብቻ ነው የምንጠቀመው። ነፃውን ብቻ ነው የምንጠቀመው። ይህ አለ። አሁን ለምሳሌ ሽኛው አደርገውና ከዛ ምንድነው እዚህ ጋር ሴቭ ማድረግ ብትፈልጉ እዚህ ጋር ሴቭ ሼር የሚለው አለ። እሷን ትነኩታላችሁ፣ ሴቭ ያደርግላችኋል። ከዛ ይህንን ጋላሪ ላይ ሴቭ ያደርግልናል ማለት ነው። እንደዚህ ያደርግልናል። ያ ሴቭ አድርጎልናል። ከዛ ሌላ ምስታይል ብትፈልጉ ይሄኛው ይሁን የምትሉ ከሆነ ደግሞ በእንደዚህ አይነት ደግሞ እዚህ ጋር ታች ባሉት ጋም እየቀያየራችሁ ማየት ትችላላችሁ። እንደዚህ ብዙ አማራጮች አሉት። እንደዚህም አለ። እናንተ በሚመቻችሁ ማድረግ ትችላላችሁ። እንደዚህ የተለያየ አማራጮች ያመጣላችኋል። እንዲህ እየቀያየራችሁ ትንሽ ሎድ እስከሚያደርግ ነው እንጠብቀዋለን። ይኸው በእንደዚህ አይነት መልኩ ከዛ የሰራችሁትን እዚህ ጋር ሴቭ እያደረጋችሁ ያስቀምጥላችኋል ማለት ነው። ጋላሪ ላይ ያስቀምጥላችኋል። ያው እንደዚህ ሴቭ ያደርግላችኋል ማለት ነው። እዚህ ጋር ሎድ እያደረገ ነው። ሴቭ ሲያደርግ ይኸው ሴቭ ኢሜጅ ይለናል። አሁን እኛ ከዚህ ውስጥ ወጥተን ጋላሪ ላይ ብንገባ ጋላሪ ላይ ይኸው እዚህ ጋር አሁን ይኸው ጋላሪ ላይ ብንገባ ለብቻ ያስቀምጥልናል። ይኸው እዚህ ጋር አሁን ሴቭ ያደረግናቸውን ነገሮች ያስቀምጥልናል ማለት ነው። እና ለፕሮፋይላችሁ
አሪፍ አፕሊኬሽን ነው። እዚህ ጋር ለፕሮፋይል ለምትፈልጉ በዚህ አፕሊኬሽን ማድረግ ትችላላችሁ። ለፕሮፋይል ፎቶችሁ በእንደዚህ መልኩ ማድረግ ትችላላችሁ። አፕሊኬሽኑን በቀላሉ ከፕሌይ ስቶር ላይ በነፃ ማውረድ ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቪዲዮን ከወደዳችሁ ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።